سلام سلام እንዴት ናችሁ? የላስታ ቲዩብ ቤተሰቦች እሸቱ ነኝ። ዛሬ በአጭር ቪዲዮ የማሳያችሁ በእኛ በላስታ ላሊበላ አካባቢ ጥምቀት እንዴት እንደምናከብር ነው። በአጭሩ ዛሬ የሰባራ ጥሙ ጊዮርጊስ በዓል ነው። ለምሳሌ ይሄ ወደ ጥምቀት ስንሄድ ነው የላስታ ላሊበላ አካባቢ ወንዶች ተጊጠን የምንሄድበት ያለባበስ ይሄን ይመስላል። እዛ ሲቀጥል ስንደርስ ደግሞ ትልልቅ እናቶቻችን ደስ የሚል የድሮ አጨፋፈር አይነት መዝሙር ምናምን እያሳዩ እናገኛቸዋለን። ከዛ ሆታ ይቀወጣል እስኪገባ ድረስ ታቦቱ በድምቀት ማለት ነው። በጣም የላሊበላ ልጆች እውነት ለመናገር ከዛ ስንደርስ ደግሞ ታቦታችን መግቢያው ላይ ቤተ ጊዮርጊስ ከደረሰ በኋላ ዙሪያውን ካህናቱ የህብረ ዝማሬ ልክ እንደ ልደት የገና በቤተ ማርያም ዙሪያ እንደሚያደርጉት አድርገው ያሳያሉ። ከታች ደግሞ እንደምናየው የቀሳውስቱን ላይ ቪዲዮ አልያዝኩም ከይቅርታ ጋር። እታች ያሉት ደግሞ የሰንበት ተማሪዎች እህት ወንድሞቻችን ደስ በሚል ህብረ ዝማሬ የነሱ ተራ ነው። አሁን ታቦቱን እያስገቡ ነው። እኛ ከላይ ያለ ነው አብረን እያጨበጨብን የዜማውን እየተከተልን እንትንላለን እንጂ ሌላ ጭፈራ ይሄ ዓለማዊ ጭፈራ እስከዘረስ አናሳይም ማለት ነው። ልክ ታቦቱ ከገባ በኋላ ከካህናቱ ከበሮውን እንቀበልና የባውሽን ሶራን ዙሪያውን ቤተ ጊዮርጊስ ላይ ሆነን እያጨበጨብን ተራ ተራ ስለት ያለበት ይያል እንቀውጣዋለን ማለት ነው። ሶራና ባውሽ የመሳሰሉ የላስታ ባህሎችን በጣም የባህል ልብሳችን ለብሰን ሁሉም ሰው በጉጉት ነው የሚጠብቀው። እሱን ጭፈራ ሁለት ሁለት ይሆን የስለት በድምጹ ይዘፍናል። የሁሉም እንደየስለቱ ጥላም ያስገባል ጭፈራ ባንገትም ያሳያል። እሱን በደንብ አድርገና ፍረን ታቦታችን እናስገባለን ማለት ነው። ተለየ ነው እኛ አካባቢ ያለው ድባብና በቀጣይ እንደዚህ አይነት የባህል ኩነቶችን ባህል ያለበት በቪዲዮ ለእናንተ ማድረስ ሞክራለሁ። እንደተለመደው የላስታ ቲዩብ ቤተሰቦች በጣም ማመስገን ፈልጋለሁ። በዚህ አጋጣሚ ቪዲዮ ብዙ ጊዜ በድምጽ መስራት አልለመድኩኝምና በዚህ አጋጣሚ ከመጣሁ ይቀር ላመሰግናችሁ ፈልጋለሁ። ድጋፋችሁ አይለይም። ሼር ሰብስክራይብ በማድረግ የቻናሉ ቤተሰብ ናችሁ። ባህላችን ከዚህ በተሻለ በበለጠ ጥራት ለወደፊት ሁሉ ነገሮችን እያስተካከልን ወደ እናንተ ለማቅረብ ሞክራለሁ። እወዳችኋለሁ። መልካም በዓል። የላስታን ጭፈራ ከብዙ በትንሹ